ኮቪድ-19 በሴት ተማሪዎች ላይ ከፍተኛ የሆነ አሉታዊ ተጽዕኖ ማሳደሩ ተገለጸ። ማላላ ፈንድ ከኢትዮጵያ ሻምፒዮን ኔትወርክ ጋር በመተባበር ባደረገው ጥናት ከ50% በላይ የሚሆኑ የኢትዮጵያ እንስ ተማሪዎች ከትምህርት ገበታቸው ተስተጓጉለዋል። ዳንኤል እንዳለ ተጨማሪ አለው። የሴት ልጆች አለመማር እጅጉን ባንገበገባት ፓኪስታናዊ ታዳጊ ማላላ ዩሱፍ እንደ አውሮፓውያን አቆጣጠር 2013 ላይ የተመሰረተ ነው ማላላ ፋውንዴሽን። ከተለያዩ አጋር አካላት ጋር በትብብር የሚሰራው ማላላ ዩሱፍ ፋውንዴሽን በሴት ልጆች የትምህርት ተሳትፎ እድገት ላይ ትኩረትን አድርጎ የሚሰራ ዓለም አቀፋዊ ድርጅት ነው። ኮቪድ-19 ባለመከሰቱ በሴት ተማሪዎች ላይ የፈጠረው አሉታዊ ተጽዕኖ ከፍተኛ መሆኑን እንዳሳሰበው በዛሬው ዕለት የፌዴራል ትምህርት ሚኒስትር ዶክተር ጌታው መኩሪያ፣ የክልል ትምህርት ቢሮ ኃላፊዎችና የተባበሩት መንግስታት ድርጅት ተወካዮች በተገኙበት አሳውቋል። አዲስ አበባ 22 አካባቢ በሚገኘው ካፒታል ሆቴል አውደ ጥናቱን ይፋ ያደረገው ማላላ ዩሱፍ ፋውንዴሽን እንዳስገነዘበው በኢትዮጵያ ከመጋቢት ወር 2012 ጀምሮ በመላ ሀገሪቱ የትምህርት ቤቶች መዘጋት በርካታ ተማሪዎችን ከትምህርት ገበታቸው እንዲርቁ አድርጓቸዋል። ለናሁ ቴሌቪዥን አስተያየታቸውን የሰጡ የመድረኩ ተሳታፊዎች በበኩላቸው ለሴቶች የትምህርት ተሳትፎ እድገት ከወላጅ ጀምሮ ሁሉም አካላት በርብርብ ሊሰራ ይገባል ሲሉ ተደምጠዋል። ወላጅም መንግስትም እያንዳንዳችንም እንደ ዜጋ እዚህ ላይ መረባረብ ያለብን ይመስለኛል። ልጆቹም ማበረታታት አለብን። የሚያስፈልጋቸውን ነገር ለማሟላት ጥረት ማድረግ አለብን። መምህራኖችም ጭምር ወላጅ ብቻ ሳይሆን እነዚህ ልጆች የማበረታታት ሁኔታዎችን የማመቻቸት ጥረት ሊደረግ ይገባል። እናስባቸው የሚነሱ ግጭቶች፣ የሰላም ማስከበር ሂደቱ፣ እነዚህ ደግሞ በራሳቸው ይዘዋቸው የመጡት ነገሮች አሉ። ልጆች ተፈናቅለዋል ከቤታቸው፣ መጠለያ ጣቢያዎች ላይ ነው ያሉት። ስለዚህ መጠለያ ጣቢያ ላይ ያሉት ልጆች ትምህርት እያገኙ አይደለም፣ የሚያስፈልጋቸውን ነገሮች እያገኙ አይደለም፣ የንጽህና መጠበቂያዎችን እያገኙ አይደለም። ይሄ ሁሉ ተግዳሮት ፈጥሮብናል። እንደ ማላላ ፋውንዴሽን ጥናት ተማሪዎቹ የርቀት ትምህርት ተግዳሮቶችን ጨምሮ የተለያዩ ማህበራዊና ኢኮኖሚያዊ ተጽዕኖዎች እንዲጋፈጡ ሁኔታዎች አስገድደዋቸዋል። የኢትዮጵያ መንግስት ባለፉት 2 አስርተ ዓመታት ውስጥ የትምህርት ስርዓቱን በማስፋት በአንደኛና ሁለተኛ ደረጃ ትምህርት ቤቶች ለሚገኙ ሴት ተማሪዎች ጠቃሚ እድሎችን ፈጥሯል። እንደ ተሳታፊዎቹ ገለጻ ኮቪድ-19 በሴት ተማሪዎች ላይ የፈጠረው ተጽዕኖ በቀላሉ የማይታይና አፋጣኝ መፍትሄን የሚፈልግ ነው፣ መንግስት ትኩረት ሊሰጠው ይገባል ብለዋል። መንግስትም ደግሞ በበኩሉ ይሄ ነገር የተከሰተው ድንገት ነው፣ ከዚህ በኋላ ግን ተመሳሳይ ችግር ቢፈጠር ወይም አሁን ባለውም ሁኔታ ምንድን ነው መደረግ ያለበት፣ ቅድመ ዝግጅት ምን ማድረግ አለብን ብለን እንድናስብ ያደርገናል ብዬ አምናለሁ። ልጆች ወደ ትምህርት ቤት እንዲመለሱ የሚዲያ የሬዲዮ ቅስቀሳዎች፣ ማንቂያ ፕሮግራሞች በተለይ እኛ አሁን እየሰራንበት ባለው በአማራና በኦሮሚያ እንዲሁም አዲስ አበባ ከተማ አስተዳደር ላይ እነዚህ ነገሮች እየተደረጉ ነው ያሉት። የኮቪድ-19 መከሰት ይታይ የነበረውን የጾታ እኩልነትና የሴት ተማሪዎች የትምህርት ተሳትፎ እድገት ሊያስተጓጉል እንደሚችል በጥናት ያረጋግጫለው ያለው ማላላ ፋውንዴሽን ጉዳቱ ወደ ከፋ ደረጃ ከመድረሱ አስቀድሞ ሁሉም አካላት በትብብር ሊሰራ እንደሚገባ አጽንኦት ሰጥቷል።